ሰላም በዚህ ቪዲዮ ሌክቸር ደግሞ የምናየው ኢንክሉሲቭነስ ቻፕተር 3 አይደንቲፊኬሽን ኤንድ ዲፈረንሺየት ሰርቪስ የሚለውን ይሆናል። ሶ the first one is factors related to the person ነው። ከሰውየው ጋር የሚገናኙ ወይም የተዋሃዱ ምኖች ችግሮች ወይም ተጽዕኖዎች ምንላቸው ስናይ ማጀር ፋክተር ዲተርማይን ዲሳቢሊቲ ኢምፓክት ኦን ኢንዲቪጁዋል በኢንዲቪጁዋል ዲሳብል በሆኑ ኢንዲቪጁዋል በጣም ኢምፓክት ወይም ተጽዕኖ ያላቸው ዋና ዋናዎቹ the first one is the nature of the disability ነው። the second one is ወይም the nature of disability እያንዳንዱ በዲቴል እናያቸዋለን። the nature of the disability the first one, the second two, the individual's personality. Third one is the meaning of disability to the individual. The fourth one is the individual current life circumstance. The other one is the individual support system. የሚሎች ናቸው። እያንዳንዳቸው ዲቴል እናያለን። factors related to the person is continued, right? First one is the nature of the disability የምንለው ወይም የአካል ጉዳቱ ኔቸር አይነት ማለት ነው። ኔቸሩ disability can be acquired as a result of an accident ሊሆን ይችላል or acquired disease ሊሆን ይችላል or cognital ሊሆን ይችላል። cognital የምንለው እንደዚህ acquired ነው የምንለው የመጣው በአክሲደንት ሊሆን ይችላል፣ በአጋጣሚ ሊሆን ይችላል ወይም ደግሞ በበሽታ ምክንያት ሊሆን ይችላል። the other one is cognital የምንለው በውልደት የተገኘ ወይም ሲወለድ ገና ከውልደት በፊትና ከውልድ በኋላ ማለት ነው። the second one is the individual's personality የሰውየው ማንነት ነው። ማለት ምን ማለት ነው? the individual personality can be typically positive or negative, depend or independent, goal oriented or leisure fair ሊሆን ይችላል። ወይም ያ ዲሳብል የሆነ ሰው አካል ጉዳተኛው ምን ሊሆን ይችላል? ፖዚቲቭ የሆነ አመለካከት ሊኖር ይችላል፣ ኔጌቲቭ የሆነ አመለካከት ሊኖር ይችላል፣ ጥገኛ ሊሆን ይችላል፣ ራሱን የቻለ ሊሆን ይችላል፣ ጎል ኦሪየንትድ ወይም አላማ ያለው ሊሆን ይችላል፣ ሌጀር ፌር ወይም አላማ የሌለው ሊሆን ይችላል የሚለው። the third one is the meaning of the disability to the individual ወይም አካል ጉዳተኛው ሰው ለአካል ጉዳቱ የሚሰጠው ዲፊኒሽን ማለት ነው፣ ወይም ሚኒንግ ትርጉም፣ ስለ ራሱ የሚሰጠው ትርጉም ማለት ነው። so does the individual define himself or herself by his or her look or physical characteristics ይላል። ሰውየው በዛ በአካል ጉዳቱ ነው ራሱን ዲፋይን የሚያደርግስ ወይስ እንዴት ነው? በምን አይነት ወይ ነው የሚለውን የሚያሳይልን ነው ማለት ነው። the fourth one is the individual's current life circumstance አሁን አካል ጉዳተኛው ያለበት ሁኔታ ሜቢ ዲፔንደንት ሊሆን ይችላል፣ ኢንዲፔንደንት ቱ አዘርስ ሊሆን ይችላል፣ ወይም ከሌሎች ጥገኛ ሆኖ ሊሆን ይችላል፣ ወይም ራሱን የቻለ ሊሆን ይችላል የሚለው። so the economic status of the individual or the individual's caregiver ነው የሚለው። ወይም የኢኮኖሚ ሁኔታ ያ ሰው ያለው የኢኮኖሚ ሁኔታ ምን ይመስላል የሚለው ነው። and also the individual education level የሰው የዛ የአካል ጉዳተኛው የትምህርት ደረጃው ምን ይመስላል የሚለው የሚያይ ነው። so the fifth one is the individual's support system የኢንዲቪጁዋል ሰፖርት ሲስተም የግለሰቡ እርዳታ የሚለው ነገር ማለት ነው። ኢንዲቪጁዋል ሰፖርት ፍሮም ፋሚሊ፣ ሲግኒፊካንት አዘርስ፣ ፍሬንድስ ኦር ሶሻል ግሩፕስ ያ ሰው በማህበረሰቡ የሚረዳ ሊሆን ይችላል፣ በጓደኞቹ ሊሆን ይችላል፣ ጀስት በሆነስ ሲግኒፊካንት በሆነ አዘርስ በሌላ ሰው እርዳታ የሚያገኝ ሊሆን ይችላል። if so he or she will have an easier time coping with disability and those will not be affected negatively by their disability ልክ እንደዚህ የሚያግዘው ካለ ደግሞ ጀስት ምንም አይነት ኔጌቲቭ ፊሊንግ ሊኖረው አይችልም ነው የሚለው። ወይም አላማውን ለማሳካት በጣም ወይም ከዲሳቢሊቲ ኮፕ ለማድረግ ዲሳብል ካደረገው ከአካል ጉዳቱ ኮፕ ለማድረግ ጀስት በጣም ቀላል ይሆንለታል ማለት ነው። so persons with disability have diverse personal factors with difference in gender, age, language, socio-economic status, sexuality, ethnicity or cultural heritage እነዚህ አካል ጉዳት ያለበት ሰው በጣም ዳይቨርስ የሆነ
ፐርሰናል ፋክተር ይኖረው ወይም በጣም ብዙ የሆነ የግለሰብ ችግሮች ሊኖሩት ይችላሉ። ከምን የመጣ ከጾታው ወይም ሴት ከመሆን አንፃር ሊሆን ይችላል። ከኤጁ ወይም ህፃን ወይም ሽማግሌ ከመሆን አንፃር ሊሆን ይችላል። ከላንጉጁ ቋንቋ ካለመቻል ሊሆን ይችላል። ሶሺዮ ኢኮኖሚካል ስታተስ የኢኮኖሚ ሁኔታው ወይም የኢኮኖሚ ደረጃው፣ ሴክሹዋሊቲው፣ ኤትኒሲቲው፣ ካልቸር ሄሪቴጅ ላይ ብዙ ኢምፓክት ሊኖረው ይችላል የሚለው each has his or her personal preference and response to a disability so ሁሉም እንግዲህ ሪስፖንሲቢሊቲ አለን እንደሚለው and so also well disability correlates with disadvantage not all people with disability are equally disadvantaged ሁሉም ደግሞ ዲሳቢሊቲ ሆኖም ዲስአድቫንቴጅድ የሆነ ሊሆን ይችላል። ምክንያቱም ሁሉም ዲሳቢሊቲ ወይም የአካል ጉዳተኛ ያለባቸው እኩል ዲስአድቫንቴጅ ላይ ሊደረጉ ይችላል። ውመንስ ዊዝ ዲሳቢሊቲ ኤክስፒሪየንስ ዘ ኮምባይንድ ዲስአድቫንቴጅ associated with gender as well as disability and may be less likely to marry than non-disabled women የሚለው ለምሳሌ እንደዚህ ስንል ለምሳሌ ኢቭን እንኳን ዲሳብል ሆነው ወይም አካል ጉዳተኝነት ቢኖራቸው እንኳን ሁሉም እኩል ጉዳት ላይደርስባቸው ይችላል። ለምሳሌ ሴት አካል ጉዳተኛ ከሆነች አንደኛ ሴት በመሆኗ ምን ሊሆን ሌላ ዲስአድቫንቴጅ ያጋጥማታል። ማግባት ላትችል ትችል ይሆናል የፈለገችው ልክ እንደዛ አይነት ነገሮች አሉ ኮንሲኩዌንሶች አሉ ማለት ነው። and also people who experience mental health conditions or intellectual impairment appears to be more disadvantaged in many settings than those who experience physical or sensory impairment እንዲሁም ከሌሎች ደግሞ እንደዚህ አካላዊ ወይም ፊዚካል ወይም ሴንሶሪ ወይም የሴንሳቸው ካጡ ወይም ዲሳብል ከሆኑ ማህበረሰቦች ደግሞ እነዚህ ኢንተሌክቹዋል ወይም አእምሮአቸው የአእምሮ ህመምተኛ የሆኑት ደግሞ ወይም ኢምፔርመንት የሆኑት በጣም ከፍተኛ የሆነ ምን ይደርስባቸዋል ዲስአድቫንቴጅ ይደርስባቸው ጉዳት ይደርስባቸዋል የሚለው ኢቭን እነዚህ ኢንተሌክቹዋል የአእምሮ ህመምተኞች ኢቭን ምንድነው የሚንከባከባቸው ራሱ ሰው ሊያጡ ይችላሉ ማለት ነው። ቢኮዝ ብዙ ጉዳት ያደርሱብናል ብለው ሊያስቡ ስለሚችሉ ማለት ነው። እነዚያ ኬር ጊቨሮች ማለት ነው። and also the economic factors and disability የሚለውን ስናይ peoples with few economic assets are more likely to be acquire pathologies than many maybe disability ነው የሚለው እንግዲህ ባንድ ላይ ኢኮኖሚ ፋክተር እና ዲሳቢሊቲ በሚኖርባቸው ጊዜ እነዚህ በጣም ኢኮኖሚያቸው ዝቅ ያሉ ማህበረሰቦች በበሽታዎች ቶሎ የመያዝ ምን አላቸው ቻንስ አላቸው ነው የሚለው so economic status affect whether a pathology will proceed to impairment ይህ ፓቶጂ ለበሽታዎች ደግሞ ተጋለጡ ማለት ኢምፔርመንት ሊያጋጥማቸው ይችላል ማለት ነው። ኢምፔርመንት ሊያጋጥማቸው ይችላል የሚለው ለምሳሌ ኤግዛምፕል include such phenomena as a complete lack of access to or a delay in presentation for medical care for treatment condition ለምሳሌ ወይም ኮምፕሊት ላክ ወይም ጭራሽ የጤና ተቋም ወይም የጤና ጥበቃ የሌለበት አካባቢ ወይም በጣም ዲሌይ የሆነ ወይም የሚዘገይ አይነት ሰርቪስ ካለ ጀስት ሰው ሊሞት ይችላል አካሉ ሊያጣ ይችላል ጀስት ኢምፔርመንት ሊደርስበት ይችላል ሞር ፕሮባብሊ ማለት ነው። so the condition the economic status of the community may have a more profound impact than the status of individuals on the probability that a disability will result from impairment or other disabling condition ኢኮኖሚክ ስታተስ በጣም ሞር ፕሮፋውንድ ኢፌክት ኢምፓክት አለው ወይም በጣም ከፍተኛ የሆነ ተጽዕኖ አለው በምን በግለሰቦች ላይ ምክንያቱም ይህ ዲሴቢሊቲም ሪዛልት ሊያደርግ ይችላል ነው የሚለው ፍሮም ኢምፔርመንት ኦር አዘር ዲሴብሊንግ ኮንዲሽን በተለያየ ሁኔታዎች መጥፎ አጋጣሚዎች ፋይናሊ ኢኮኖሚክ ፋክተር ኦልሶ ካን አፌክት ዋት ዲሴቢሊቲ ባይ ክሬቲንግ ኢንሴንቲቭ ቱ ዲፋይን ዋንሰልፍ አስ ዲሴብል እንዲሁ ደግሞ በመጨረሻ ልክ እነዚሁ አሁን ያየናቸው በአጠቃላይ የኢኮኖሚ ነፃነት ወይም የኢኮኖሚ ችግር ምን ሊፈጥር ይችላል ዲሴቢሊቲ ይፈጥራል በራሱ ማለት ነው። የገንዘብ አለመኖር በቃ አንድ ሰው ራሱን ዲፋይን ሊያደርግ የሚችለው በምንድነው በቃ ገንዘብ ስለሌለው ዲፋይን ሊያደርግ ይችላል። እኔ እኮ ገንዘብ የለኝም ምንም ማድረግ አልችልም
ይህን ነገር ማድረግ አልችልም፣ ማሳካት አልችልም፣ ስኬታማ ሰው መሆን አልችልም በማለት ዲሴቢሊቲ ይፈጥራል ወይም በቃ ጉዳትን ይፈጥራል ነው የሚለው። ሌላ ደግሞ ፖለቲካል ፋክተርስ ኤንድ ዲሴቢሊቲ የምንለው ደግሞ ይህ ከፖለቲካ የተያያዘ እና ዲሴቢሊቲ መሆን the political system through its role in designing public policy can and does have a profound impact on the extent to which impairment and other potential disability conditions will result in disability። እንግዲህ የፖለቲካል ሲስተም ወይም የአስተዳደር ሁኔታው በተለያየ የኢኮኖሚክ ፖሊሲ ዲዛይን በምናደርጋቸው በጣም ከፍተኛ ፕሮፋውንድ የሆነ ኢምፓክት አለው። እነዚህ ኢምፔርመንቶች ዲሴብል እንዲሆኑ ሊያደርግ ይችላል። የተለያዩ ኮንዲሽኖችን ፖዚቲቭ የሆነ ኔጌቲቭ የሆነ ኢፌክት ሊኖር ይችላል። ኢንፋክት ግን ለምሳሌ ፖሊሲ ወይም አስተዳድሩ ጀስት ለአካል ጉዳተኞችን ኮንሲደር ማያደርግ ከሆነ ለምሳሌ ቤተ መንግስት ሊሆን ይችላል ወይም ትምህርት ቤት ኤቭሪዌር ብዙ ኢንፍራስትራክቸሮች ሲገነቡ አካል ጉዳተኞችን ታሳቢነት ያላረገ ህንፃ የሚሰራ ከሆነ አዛታ ዲሴቢሊቲ ይፈጠራል ወይም ኢምፔርመንት የምንላቸው ሰዎች ወደ ዲሴብል እንዲሆኑ ያደርጋቸዋል። ኢቭን ኢምፔርመንት የሌላቸው ወይም ዲሴቢሊቲ የሌላቸው ሰዎች ራሱ ኢምፔርድ ሊያደርግ ይችላል። ይህ ፖለቲካ የምንለው ለምሳሌ ፖለቲካ የምንለው በጣም ከፍተኛ ኢምፓክት አለው ከኢኮኖሚ የበለጠ። ምክንያቱም ፖለቲካል ሲስተሙ የተበላሸ ከሆነ ወይም ኢኔብል ማያደርግ ከሆነ ጀስት አካል ጉዳተኛ ያልሆኑትን ራሱ ምን ማድረግ ይችላል? ኢኔብል ዲሳብል ሊያደርግ ይችላል ማለት። ስለዚህ so important to know this. So if the political system is well enforced, it will profoundly improve the prospect of people with disability conditions for achieving a much fuller participation in society. So ይህን ፖለቲካል ሲስተሙን በጣም ኢንፎርስ የምናደርገው ነው ወይም ተጽዕኖ ማድረግ የምንችል ከሆነ ግን እነዚህ ነገሮች ከተሻሻሉ እነዚህ ዲሴብሊንግ ኮንዲሽን የምንላቸው ምን ይሆናሉ ወይም ፓርቲሲፔሽናቸው በሶሳይቲው እንዲጨምር ማድረግ ይቻላል። እነዚህ ዲሴቢሊቲ ወይም አካል ጉዳተኞች የምንላቸው ታሳቢን እንዲደረጉ ማድረግ ይቻላል። just participate እንዲሆኑ ማድረግ ይቻላል የሚለው። so in effect reducing the font ወይም the type of disability in work and every other domain of human activity ነው ሊቀንስልን ይችላል ነው። so factors psychological to disability ከሳይኮሎጂካል ስናያይዘው እንግዲህ ሳይኮሎጂካሊ እነዚህ ዲሳቢሊቲ የምንላቸው ምን ይሰማቸዋል የሚለውን ሲሆን the first the impact of psychological factor on how disability and disabling condition are perceived and experienced እነዚህ አካል ጉዳተኞችና አካል ጉዳት ወይም እነዚህ ዲሳብል የሚያደርጉ ሁኔታዎች ወይም እንዳንችል የሚያደርጉ ሁኔታዎችን እንዴት ነው ፐርሲቭ የምናደርጋቸው ወይም ኤክስፒሪየንስ የምናደርጋቸው የምንረዳቸው በምን አይነት ሁኔታ ነው የሚለውን የሚያሳይ ነው ማለት ነው። so the physical and social environment are fundamental impact to the expressions of disability እነዚህ ፊዚካል እና ሶሻል ኢንቫይሮንመንት የምንላቸው በጣም ፋንዳሜንታል ናቸው ዲሴቢሊቲን ኤክስፕረስ ለማድረግ ማለት ነው። so several constructs can be used to describe one's psychological environment including personal resource personality trait and cognition የምንላቸው so these constructs affect both expressions of a disability and an individual's ability to adapt to and react to it. so how for illustrate a purpose for psychological construct will be briefly discussed. three cognitive process የምንላቸው self-efficacy belief psychological control coping pattern የምንላቸው one personality disposition ወይ ኦፕቲሚዝም የምንላቸው እነዚህ ኮግኒቲቭ ፕሮሰሶች አሉ። እያንዳንዳቸው ዲቴል እናያለን ማለት ነው። so the first one is social cognitive process የማህበረሰቡ አስተሳሰብ ግንዛቤ የምንለው ማለት ነው ሂደት። so it consists of thoughts feeling belief and way of viewing the world other and ourselves persons with disability እንግዲህ ሶሻል ኮግኒቲቭ ፕሮሰስ የምንለው እንዴት ነው ዓለምን የምናይ ወይም እንዴት ነው የምናስበው የሚሰማ ስሜት ወይም የምንረዳው ምንም ዓለምንና እኛን እንዲሁ ደግሞ ሶሳይቲውን
የሚለውን ይሆናል ማለት ነው። ወይም ሌሎችን እንዴት ነው የምንገነዘብ የሚለውን ነገር ለምሳሌ ከአካል ጉዳት የሚኖሮችን እና እኛን እንዴት ነው ወይም አካል ጉዳተኞች ሊሆኑ ይችላሉ ራሳቸውን ከሌላው ማህበረሰብ እንዴት ነው የሚያዩት በምን አይነት ንጽጽር ነው የሚለው ነው። ወይም ሶሳይቲው ደግሞ ስለ አካል ጉዳተኞች ምን ያህል አስተሳሰባቸውን ተውታቸው ምን ይመስላል፣ ፊሊንጋቸው ምን ይመስላል፣ ቢሊፋቸው ወይም አመለካከታቸው ዌይ ኦፍ ቪውንግ ዘ ወርልድ እንዴት ነው የሚለውን ነገር ስናይ ማለት ነው። ሶ ሰልፍ ኤፊካሲ ቢሊፍ የምንለው ደግሞ ኮንሰርን ዊዝ ዌዘር ኦር ኖት ፐርሰን ቢሊቭስ ዛት ሂ ኦር ሺ ካን አኮምፕሊሽ ኤ ዲዛይርድ አውትካም። እንግዲህ ሰልፍ ኤፊካሲ ቢሊፍ ማለት ራሴ ማሳካት አስተሳሰብ ማለት ነው። ስለዚህ እኛ ማለት ነው እንዴት ነው ኮንሰርን ዊዝ ዌዘር ኦር ኖት ፐርሰን ቢሊቭ ዛት ሂ ኦር ሺ ካን አኮምፕሊሽ ኤ ዲዛይርድ አውትካም፣ አንድን ስራ እኔ እፈጽመዋለሁ ወይስ አልፈጽም፣ አሳካለሁ አላሳካም የሚለውን ነገር ዲተርማይን የሚያደርግልን ነው ማለት ነው። ለምሳሌ ቢሊፍስ አባውት ዋንስ አቢሊቲ አፌክት ዋት ፐርሰን ቾይስ ቱ ዱ how much effort is put into task and how long an individual will endure when there are difficulties የሚለውን ነገር ማመን መቻል ማለት ነው። So this self-efficacy beliefs will thus immediate the relationship between impairment and disability such that the individual would experience better functional outcomes and less disability። ያ ሰው ራሴ ማሳካት ነገሮችን በራሴ አሳካለሁ እኔ በቂ ነኝ ለሁሉም ነገር በቂ ነኝ በቃ ብሎ የሚያስብ ከሆነ ኤቭሪቲንግ ማሟላት ይችላል። ወይም ዲሴቢሊቲውን ኦፖዝ አድርጎ ኢኔብል መሆን ይችላል ማለት ነው። ወይም ዲሴቢሊቲን ዲሴብል ማድረግ ይችላል ማለት ነው። ወይም ማንም ነገር ማሳካት እንደሚችል ማመን። ለምሳሌ ስለ አንድ ስራ ሊሆን ይችላል ወይም የሆነ ዲሲዥን መውሰድ፣ አንድ ውሳኔ ላይ መድረስ፣ ምን ያህል ለዛ ስራ ኢፈርት ማውጣት እንዳለበት ካወቀ፣ ምን ያህል ጊዜ ስለዛ ስራ መስራት እንዳለበት ኤቭሪቲንግ ካወቀ ያን ነገር ማሳካት ይችላል። ከዛ ደግሞ ለስ የሆነ ዲሴቢሊቲ ይኖረዋል ማለት ነው። The other one is perception of control will influence whether disabling environment conditions are seen as stressful and consequently whether it becomes disabling. Psychological control የምንለው ነው። It's perception of control will influence whether disabling environment conditions are seen as stressful and consequently whether it becomes disabling ነው የሚለው። ሶ ራሳችን እንዴት ነው ሳይኮሎጂካል ኮንትሮል የምናደርገው ወይም ራሳችን እንዴት ነው የምንገድበው የሚለው ነገር ነው። ምን ያህል ኢንፍሉዌንስ እንዳለው ነው። ዲሴብሊንግ ኮንዲሽንስ አር ሲን አስ ስትሬስፉል። እነዚህ ዲሴቢሊቲውን ስትሬስፉል የሚያደርጉ ኮንሲኩዌንትሊ ዌዘር ኢት ቢካምስ ዲሴብሊንግ እንድትሆን የሚያደርጉ ነገሮች ዘ ኢንዲቪጁዋልስ ኮንትሮል over themselves depends on the province of the environment's accessibility or inaccessibility። እንግዲህ ብዙ ጊዜ እኛ በአካባቢው የሆነ ነገር ጀስት የሚጎል ከሆነ ያን ነገር እንዲኖር ከማድረግ ይልቅ ራሳችን ኮንትሮል እናደርጋለን ወይም እንገድበዋለን ማለት ነው። ለምሳሌ ይሄ ነገር ስለሌለ እኔ ይሄን ነገር መስራት አልችልም ብሎ ማመን አይነት ነገር ጀስት ልክ እንደዛ አይነት ማይንድ ሴት ከሚኖር ይልቅ ደግሞ ጀስት ያ ነገር እንዲኖር ወይም አካባቢው ምቹ ለማድረግ መጣር መቻል ማለት ነው። ሶ ኮፒንግ ፓተርንስ ማለት ነው ማገገም ማለት ነው። having a disability condition may create stress and demand additional efforts because of interpersonal or environmental conditions that are not supportive። እንግዲህ ዲሴቢሊቲ ኮንዲሽን ወይም አካል ጉዳተኝነት ምን ሊፈጥርብን ይችላል? የተለያየ ስትረስ፣ ጭንቀት ሊፈጥርብን ይችላል። እንዲህ ደግሞ ብዙ ፍላጎቶች አዲሽናል የሆኑ ፍላጎቶች በጣም ፕሬሸር ሊያደርጉን ይችላሉ። ምክንያቱም ጀስት ኢንቫይሮንመንቱም ኢንተርፐርሰናል ወይም ኢንቫይሮንመንታል ኮንዲሽኑ ለእኛ ምቹ ላይሆን ይችላል ማለት ነው። but several coping strategies may be used when a person confronts stressful situation። እንግዲህ አንድ ሰው ደግሞ የተለያየ ስትራቴጂን በመጠቀም ከነዛ ስትረሶች ኮፕ ማድረግ ይችላል ወይም ማገገም ይችላል። so these strategies may include the following። ለምሳሌ ከነዚህ ውስጥ seeking information መረጃዎችን መፈለግ ወይም ማግኘት፣
ኮግኒቲቭ ሪስትራክቸሪንግ በደንብ ኮግኒቲቭሊ ስትራክቸር ማድረግ፣ ኢሞሽናል ኤክስፕሬሽን ኢሞሽናችንን ኤክስፕሬስ ማድረግ ወይም የሚሰማንን ስሜት ዲፋይን ማድረግ ማለት ነው። and also the effects of certain coping efforts on adaptive and functional outcomes benefit individuals with disability condition እነዚህ ኮፒንግ ኤፌክት ምንላቸው ወይም ማገገም ኦን አዳፕቲቭ ኤንድ ፋንክሽናል አውትካም ላይ ቤኔፊት አላቸው በሰውየው ላይ ወይም ዲሴቢሊቲ ኮንዲሽን ኮፕ እንድናደርግ ያደርገናል የሚለው እንድናገገም። ዘ አዘር ዋን ኢዝ ፐርሶናሊቲ ዲስፖዚሽን ወይም ፐርሶናል ዲስፖዚሽን ምንለው እኛ ስለ ራሳችን ይሁን ዲስፖዝ እንድናደርግ የምናስበው ነገር ለምሳሌ ኦፕቲሚዝም ልንሆን እንችላለን፣ ፔሲሚዝም ልንሆን እንችላለን። ልክ እንደዛ አይነት ቤሊፎች ማለት ነው። እንያቸው እስኪ ኦፕቲሚዝም ምንለው የፔሲሚዝም የሚለው ምንድነው? ተቃራኒ ነው። ኦፕቲሚዝም ምንለው ፖዚቲቭ የሆነ አውትሉክ ማለት ነው። ነገሮችን በፖዚቲቭ ሁሌም መመልከት መቻል። በፖዚቲቭ ነገሮችን ለምሳሌ የሆነ ቻሌንጅ ሲገጥመን ፖዚቲቭሊ ማየት፣ ያን ነገር ፖዚቲቭሊ ማየት ስንችል ማለት ነው። ሶ ኦፕቲሚዝም ኢዝ ዩዝድ ፎር ኢላስትሬቲቭ ፐርፐዝ ቢኮዝ ኢት ሪሌትስ ቱ ማኒ አዘር ፐርሶናል ትሬትስ ነው። እንግዲህ ኢላስትሬቲቭ ፐርፐዝ ለተለያየ ጥቅም ልናውለው እንችላለን። ምክንያቱም ኦፕቲሚዝም የምንለው የሰው ልጅ ባህሪ ነው። ብዙ የሰው ልጅ ባህሪ ነው የሚለው። ሶ ኦፕቲሚዝም ኢዝ ጀነራል ቴንደንሲ ቱ ቪው ዘ ወርልድ አዘርስ ኤንድ ዋን ሰልፍስ ፋቮሬብል ወይም ዓለምን ጀስት ለእኛም ለሌሎችም ምቹ እንደሆነች መቁጠር በቃ ማየት ነው የመመልከት ሁኔታ ነው ኦፕቲሚዝም ነው። ፒፕልስ ዊዝ አን ኦፕቲሚስቲክ ኦሪየንቴሽን ራዘር ዛን ፔሲሚስቲክ ኦሪየንቴሽን አር ፋር ቤተር አክሮስ ሴቨራል ዳይሜንሽንስ። እነዚህ ኦፕቲሚዝም ምንላቸው ኦፕቲሚስቲክ ምንላቸው ወይም ወደፊትን በጥሩ አይነት የሚመለከቱ ሰዎች ፔሲሚዝም ሰው ከሆኑ ሰዎች ወይም ነገሮችን በኔጌቲቭ ከሚመለከቱ ሰዎች የተሻለ ምን አላቸው? አውትሉክ አላቸው። የተለያየ ብዙ ቤተር የሆነ ሰቨራል የሆነ ዳይሜንሽን አላቸው። ሶ ኦፕቲሚስቲክ ቴንድስ ቱ ሃቭ ቤተር ሰልፍ ኢስቲም ኤንድ ሌስ ሆስቲል ቱዋርድስ አዘርስ ኤንድ ቴንድስ ቱ ዩዝ ሞር አዳፕቲቭ ኮፒንግ ስትራቴጂስ ዛን ፔሲሚስቲክ። እነዚህ ኦፕቲሚስቲክ የሆኑ ሰዎች ምንድን ናቸው? በቃ ቤተር የሆነ ሰልፍ ኢስቲም ለራሳቸው ትልቅ የሆነ ክብር አላቸው። እንዲሁ ደግሞ ለስ የሆነ ሆስቲል ወይም ትንሽ የሆነ ጥላቻ ወይም ምንም ጥላቻ የላቸው ከሌሎች ጋር ማለት ነው። ስለዚህ ራሳቸውን ሞር አዳፕቲቭ የሆነ ኮፒንግ ስትራቴጂ ይጠቀማሉ። አሪፍ የሆነ ኮፕ ማድረጊያ ወይም ማገገሚያ ስትራቴጂ ይጠቀማሉ። ከምኖች ይልቅ ፔሲሚስቶች ምንድን ናቸው? ብዙ ጊዜ የሚያማርሩ ሰዎች፣ ነገሮችን በኔጌቲቭ ሁሉ የሚያዩት በቃ የሚያማርሩ ሰዎች እነዚህ ፔሲሚስቲክ ምናምን። ግን ኦፕቲሚስቲክ ያልናቸው ቤተር የሆነ አውትሉክ ያላቸው ማለት ነው። ሶ ኦፕቲሚዝም ሜይ ሪዲዩስ ሲምፕተምስ ኤንድ ኢምፕሩቭ አጀስትመንት ቱ ኢልነስ ቢኮዝ ኢት ኢዝ አሶሺየትድ ዊዝ ዘ ዩዝ ኦፍ ኢፌክቲቭ ኮፒንግ ስትራቴጂ። እነዚህ ሪዲዩስ ሲምፕተምስ ኤንድ ኢምፕሩቭ አጀስትመንት ነው የሚያደርገው። ሶ ብዙ ጊዜ አሶሺየት የሚያደርገው ኢፌክቲቭ የሆነ ኮፒንግ ስትራቴጂ ይጠቀማሉ እነዚህ ኦፕቲሚዝሞች ማለት ነው። ሶ ዘ ሪዝን ፎር ዘ ኢንክሉዥንስ ኦፍ ዘ psychological environment in this topic is to assert that just as the physical and social environment can be changed to support people with disability condition, so can be psychological environment. So psychological intervention directed at altering cognition to improved outcomes ወይም achievement ምንለው interpersonal relation ምንለው work productivity ምንለው and health across diverse population and dimensions psychological intervention ምንላቸው እነዚህ ኮግኒሽናችንን ወደ ስኬት ማምጣት ወደ ኢንተርፐርሰናል ሪሌሽንሺፕ እንዲኖር ወርክ ፕሮዳክቲቪቲ ሄልዝ እንዲኖር ያደርጋሉ ነው የሚለው። The other one is the family and disability. The family can be what? Either an enabling or a disabling factor for a person with a disability condition. እንግዲህ ፋሚሊ ቤተሰብ የምንለው ነገር
ኢናብል የሚያደርጉ ወይም ዲሴብል የሚያደርጉ ልክ እንደ ተጽዕኖ ሊሆኑ ይችላሉ ነው የሚለው። አንዳንድ ቤተሰብ ኢኔብል ያደርጋል፣ አንዳንድ ቤተሰብ ደግሞ ዲሴብል ያደርጋል። So families can be enabling to people with functional limitation by providing economic support to help with the purchase of assistive technology and to pay for personal assistance። እነዚህ ቤተሰቦች ምን ሊሆን ይችላል? ኢኔቢሊንግ ወይም የሚያስችል አስቻይ ሊያደርጓቸው ይችላሉ ሰዎችን ምን በማድረግ እነዚህ ፋንክሽናል ሊሚቴሽን ያለባቸውን ወይም አይናቸው ሊሆን ይችላል፣ ጆሮአቸው ሊሆን ይችላል የሆነ ፋንክሽን ማያደርግ ከሆነ እነዛን ፕሮቫይድ ለማድረግ ማቴሪያል በኢኮኖሚ ሊሆን ይችላል፣ ሳፖርት በማድረግ ሊሆን ይችላል፣ ወይም እነዛን አሲስቲቭ የሆነ ቴክኖሎጂ ወይም አጋዥ የሚባሉ ቴክኖሎጂን በመግዛት ምን ያደርጋሉ? ሊያገዙ ይችላሉ፣ ኢኔብል ሊያደርጉ ይችላሉ ማለት ነው። ሶ አዲሽናሊ ዘይ ካን ፕሮቫይድ ኢሞሽናል ሳፖርት። እንዲህ ደግሞ ኢሞሽናል የሆነ ሳፖርት የሚሰጡ ከሆኑ ኢሞሽናል ሳፖርት ምንለው በአስተሳሰብ ማገዝ መቻል ማለት ነው። So it's positive related to the well-being across a number of conditions. It's positive related to the well-being across a number of conditions. Positive on relation ያለው ማለት ነው። In all of these areas, friends, neighbors can supplement support provided by the family. This family and disability የሚለው ስናይ in the contrary the family may also be create disabling conditions። እንዲህ ደግሞ እንዳልኩት ቅድም አንዳንድ ቤተሰብ ኢኔብል ያደርጋል፣ አንዳንድ ቤተሰብ ደግሞ ዲስኤብል ያደርጋል። እስቲ እንዴት ነው ዲስኤብል ሊያደርጉ የሚችሉ የሚለውን ስናይ some families promote dependency። ብዙ ቤተሰቦች ምንድነው ጥገኝነትን በቃ ጥገኝን እንዲማሩ ብቻ ነው የሚያደርጓቸው ወይም ጥገኛ እንዲሆኗቸው የሚያደርጉ ቤተሰቦች አሉ። አዘር fatalistically accept functional limitation and conditions that are amenable to change with supportive environment. Families may also not provide a need environmental service and resource። ልክ ምንም ኒድ ወይም የሚያስፈልጉ አካባቢ ወይም ሰርቪስ አገልግሎት ሰጪ የሆኑ ሪሶርሶችን ማይገዙ ወይም ፕሮቫይድ ማያደርጉ ሊሆን ይችላሉ። ኤግዛምፕል ለምሳሌ ስናይ ፋሚሊ ኦፍ ዳይድ ችልድረን frequently do not learn to sign in the process impeding their children's ability to communicate as effectively as possible የሚለው need of person with disability and vulnerability የሚለውን ደግሞ በቀጣይ ቪዲዮ እናያለን። መልካም ጊዜ